ሰዎችን በዚህ አጋጣሚ ማመስገን ፈልጋለሁ። እዚህ ድረስ መጣችሁ ጊዜያችሁን ወስዳችሁ ይሄንን ነገር ነው ለሰው ለማስተላለፍ የህዝቡን ፍላጎት ተረድታችሁ ለማስተላለፍ እዚህ ድረስ ስለመጣችሁ በጣም ደስ ብሎናል። በጣም ነው የምናመሰግነው። the show's on ሁላችሁም get ready tomorrow saturday night አብረን ሰላበ ይልኝ ትኬቱ ከማለቁ በፊት get your ticket April 26 all right ያን እንግዲህ ፒያሜታም አለ ሰላም አለ እንግዲህ ነገ ሰላም ይላል አሁን ስካውን ያለው እንግዲህ ነገር ተቋጭቷል አልቋል እንግዲህ ነገውላችሁ እንዳትቀሩ ሰላም እንላለን።